በዛሬ ቪዲዮ ደግሞ እዚህ ጋር እንደምናየው እንግዲህ ዘፈን በመስማት ገንዘብ አርን ማድረግ የምንችልበት ሜቶድ አለና እሱ እንዴት ነው የሚሰራው የሚለውን ከክፍያ ማረጋገጫ ጋር ማለትም ከፕሩፍ ኦፍ ፔመንት ጋር በዚህ ቪዲዮ አቀርብላችኋለሁ ማለት ነው። እዚህ ጋር እንደምናየው ያለው ነገር ላሳያችሁ 0.149 በደቂቃ እንግዲህ ይሄን ያል ኮይን ማግኘት ይችላል ይለኛል በደቂቃ ሙዚቃ በመሰማበት ማለት ነው። እዚህ ጋር እንደምናየው በአጠቃላይ 26000 ኮይን አለኝ። ይሄ ቡስተሮች ናቸው እነዚህ ምን ታያችሁ እዚህ ጋር ሴቲንግ ይላል አካውንታችሁ ነው። እዚህ ጋር ሊስን ፎር 30 ሚኒት ይላል እዚህ ጋር እንደምናየው 200 ካረንት ሙዚቃ 200 ኮይን ይሰጣችኋል ጀስት 30 ደቂቃ ከሰማችሁ በየቀኑ 200 ኮይን ታገኛላችሁ። የሙዚቃውን ድምጽ ከፍ ስታረጉት ያኔ እናንተ እየተሰማችሁ ይላል እሱ ደግሞ ገንዘብ እየከፈላችሁ ይላል ማለት ነው እንደምናየውና ልክ እንደዛ ነው የሚሰራው ነው። አጠፋዋለሁ ስለማልፈልግ መስማት በዚህ ሰዓት ለእናንተ ለማሳየት ያክል ከዚህ በፊት ቪዲዮ ሰርቼላችሁ ነበር እንዴት ይሰራል ሁሉ ነገር አሳይቻችሁ ነበር። ዛሬ የክፍያ ማረጋገጫ ቪዲዮ ብቻ ነው በዚህ ቪዲዮ ማሳያችሁ ግን አንዳንድ ነገሮችን በዛውም ጀስት አፕዴት ለማድረግ ያክል ቡስተርስ ምትላለ ቡስት ምታደርጉባቸው መንገዶች ገንዘብ ምትሰሩባቸው መንገዶች ጀስት ሙዚቃ በመስማት ብቻ ሳይሆን ቪዲዮዎችን በማየት ሊሆን ይችላል ሰርቪዎችን ኦፈሮችን ጌሞችን በመጫወት ስዊፕስቴክ ኮንቴስቶች ላይ በመሳተፍ ሊሆን ይችላል እዚህ ጋር እንደምናየውና ልክ እንደዛ መስራት ይችላልላችሁ። ፊዚካል አክቲቪቲያችሁን ደግሞ በማየት እነሱ ጂፒኤስ ስታበሩላችሁ ሞር ኤክስትራ ፖይንቶችን እናንተ ማግኘት እንደምትችሉ እና እንድትሰሩ ያደርጋችኋል። እንደምናየው ሎኬሽን አለው ስላደረግን 50 ኮይን ኢንስታል ዊጄት ይላል ኢንስታል ስላደረግን አፕሊኬሽኖችን 150 ኮይን እንዲሁም ዲስኮርድን ጆይን ስላደረግን 70 ኮይን ይከፍለናል ማለት ነው። እንደምናየው እዚህ ጋራ ደግሞ ጌምስ የሚላለ ጌሞችን በመጫወት ሞር እርን ማድረግ የምንችልባቸው መንገዶች አሉ 4 ጥፍ 5 ጥፍ እንደምናየው እዚህ ጋር ያሉትን ጌሞች ስለተጫወታችሁ ፕሌይ ነው የምትሏን ነግታችሁ 4 ጥፍ ኮይናችሁ ያድግላችኋል። እዚህ ጋር 5 ጥፍ እዚህ ጋር 5 ጥፍ ብዙ አይነት አለ ጌሞችን በመጫወት ዲልስ ደግሞ አለ እዚህ ጋር ካሽባክ እቃዎችን በመግዛት እዚህ ጋር ሆት ዲልስ ይላል እንደምናየው ነው ብዙ አይነት አሉ ሃኒ ጌንን ስለጫናችሁ ይላል በእነዚህም እርን ማድረግ ትችላላችሁ። እዚህ ጋር ደግሞ ሪዲም የምትለው ኦፕሽን አለች ሪዲም የምትለው አነቃለን። እዚህ ጋር ነው ወሳኙ ነገር እንግዲህ ዊዝዶ ማድረግ ይኖርብናል። ዊዝዶ ለማድረግ ሁልጊዜ ምን ያስፈልጋል እዚህ ጋር ቬሪፋይ ዩ አር ሂውማን የምትላለች እሷን ነክተን ጀስት እንደ ሳቶሺ አፕሊኬሽን ፊታችንን ሪኮግናይዝ ማድረግ ይፈልጋል እና ጀስት እዚህ ጋር ስታርት ቬሪፊኬሽን ብላችሁ ፊታችሁን እስካን ታስደርጋላችሁ ከዛ በኋላ ይከፍላችኋል አፕሊኬሽኑ ዊዝዶ ማድረግ ትችላላችሁ። እስካን ካረጋችሁ በኋላ ቀና በሉ ጨፍኑ ግለጹ ይላችኋል። እሱን ከጨረሳችሁ በኋላ ይሄኛው ራይት ያደርጋል ከዛ ዊዝዶ ማድረግ ይችላል። እንዴት ነው ዊዝዶ የምታደርጉት? እንደምናየው እኔ 26000 ኮይን አለኝ በፔፓል በኩል ዊዝዶ ማድረግ ይቻላል። እንደምናየው ከፍ እናደርግና ለምሳሌ 6000 ኮይን ሲደርሱ 50 ሳንቲም በዶላር ይከፍላችኋል ይላል። ከፍ እያደረግን ኦፈሮቹን ማየት ነው። አሁን ራይት ራይት ያደረገበት እንዳለ እኔ ይሰራልኛል ማለት ነው። ሶ ፔፓል ለምሳሌ 18750 ኮይን 6 ዶላር ቀይሬ በፔፓል ልክልሃለሁ የሚል ኦፈር ለእኔ ይስማማኛል። ይህን መርጬ መስራት ይችላለሁ። ካልሆነም ከፍ እያደረኩኝ ሌሎች ኦፈሮች አሉ የፔፓል ኦፈሮች እነሱን እጠብቃለሁ ማለት ነው። 10 ዶላር 27000 ኮይን ይላል። አሁን 26000 ነኝ። ኔክስት ቪዲዮ ሰራበታለሁ 27000 ላይ ሲደርስ እናንተ ገብታችሁ እንድትሰሩበት ለማሳወቅ ነው። 27000 ላይ ዊዝዶ አርጌ 10 ዶላርን ወደ አካውንቴ ሳስገባ ለእናንተ ማሳወቃችሁ ይሆናል ማለት ነው። እና አሁንም ድረስ እየከፈለ እንደሆነ የአፕሊኬሽን እየሰራ እንደሆነ ለእናንተ ለማሳየት ነው። እና አካውንት ለመክፈት ቀላል ነው። ጀስት ቪዲዮ ከታች አለ ዲስክሪፕሽን ስር እሷን ይዋት ወዲያውን ሁሉ ነገር ትረዳላችሁ። እና አሁንም ከፋ አፕሊኬሽን ነው ትክክለኛ ነው ይከፍላችኋል ማለት ነው። ጀስት ዘፈን ስለሰማችሁ ብቻ እና ልክ እንደዛ ይሰራል። እዚህ ጋር ደግሞ እቺን ስትነቋት ሰዎችን በመጋበዝ እርን ማድረግ የምትችሉበት መንገድ እንዳለ ይነግራችኋል። እንደምታዩት እስከ 25 ዶላር ድረስ በአንድ ሰው ስትጋብዙ ማግኘት ትችላላችሁ። እና እቺን የሼር ምልክት አንዴ ስትነቋት እንደምናየው ኮፒ ማድረግ የምትችሉት ኮምፕሊት የሆነ ሜሴጅ ይመጣላችኋል። ኮፒ የምትለዋን አንድ ጊዜ እነካለሁኝ። ከዛ በኋላ ኮድ ካለ ኮድ ያስገባላችኋል፣ ወይ ደግሞ ሊንክ ካለ ሊንክ ይሰጣችኋል። እሱ ሊንክ ዲስክሪፕሽን ስር ታገኙታላችሁ። መጫ የምትፈልጉ ከሆነ ከታች ኮድ ማስገቡ የሚላችሁ ከሆነ ኮድ ታስገባላችሁ። እናንተ ቦነስ ፖይንት እንድታገኙ እኔ ሳልሆን እናንተ ነው የምታገኙት። ስለዚህ ልክ እንደዛ ስለሚሰራ እርን ማድረግ ትችላላችሁ ማለት ነው። በቀጣይ ቪዲዮ ደግሞ ፕሩፍ ኦፍ ፔመንት የክፍያ ማረጋገጫ አካውንቴ ውስጥ ፔፓል አካውንቴ ውስጥ እስከሚገባልኝ ድረስ ሁሉንም ስቴፕ በዚህ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ኔክስት ቪዲዮ ሰርቼ ዛሬ ጀስት ለእናንተ ለማንቃት ወይም ደግሞ እንደ አፕዴት የሰራሁት ቪዲዮ ነው ማለት ነው። አሁንም ድረስ እንደሚከፍል ለእናንተ ለማስታወስ እንድትሰሩበት ገንዘብ አሁንም ድረስ ከፋይ አፕሊኬሽን እንደሆነ ለማሳየት ነው። ከዚህ በፊት የሰራሁትን ቪዲዮ አይታችሁ አካውንት ከፍታችሁ ከዛ በኋላ ደግሞ ኔክስት ስቴፕ ደግሞ እኔ
كفيه مارك عجاج فيديو this week مسار الله تشويونا ليلو تشاري فاريف أبليكيشن وتشويب زي توش سلالو نسونم لأن أنت أبليت هارك الله تشوالو ما لاتنو PayPal دولار الله تشوش كلا تشو PayPal أكاونت أشولي إن أند دولارم ولا دولارم سوست ماراتم بتون سنتي موتشم بيكون وده برمك أيام تفلقو كهونا بزو أتراك ما تشو منامن تايم كم تقالو وده برمك أيام تفلقو كهونا كونتاكت أربي ودبر كيري جاستن داتا ببر لتبع براشلا لودا PayPal الكاتولين لدى مودبر كيري بابانكا كونتاش للك لاشلا لو maybe سنت ببر مفلوكس او بيتشا كونتاكت ارغم تلegram لك attach description سرالندم at zip and blachu contact mark شلالاشو link attach description سرالا سنكتاشو مانجر شلالاشو USDT TRX as marching cryptocurrency باتكا لمالكوم exact متفلوكو هنا مانجر شلالاشو name باري فوغامس مامات تشلالاشو مالتنو የዛሬ ቪዲዮ ይሄን ይመስላል ከተመቻችሁ ላይክ አድርጉ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ ሩብ ካመካት እንዳትረሱ በቀጣይ ባሪፍና በመርት ቪዲዮስ ከምንገናኝ ድረስ ሰላም ሁኑ ቸር ሰንብቱ። It's not a game, it's a